እንደ አውሮፓውያን አቆጣጠር ከ1969 ወዲህ በቀጥታ ፕሬዚዳንታዊ የህዝብ ምርጫ ላደረገችው ሶማሊያም ዘንድሮ ባካሄደችው ምርጫ በስልጣን ላይ የነበረው መሐመድ አብዱላሂ ፋርማጆን በማውረድ ከዚህ ቀደም በፈረንጆቹ ከ2012 እስከ 2017 ድረስ ሀገሪቱን በፕሬዝደንትነት የመሩትን ሐሰን ሼክ መሐመድን መርጠዋል። ታዲያ ተሰናባቹ ፋርማጆ በስልጣን ላይ በቆየበት ዓመታት ከአምባገነኑ ኢሳያስና ከፋሽስቱ አብይ አህመድ ጋር ያልተቀደሰ ጥምረት መስርተው በትግራይ ጄኖሳይድ ላይ በቀጥታ በመሳተፍ ኢትዮጵያ በአፍሪካ የነበራትን ገናና ስም ቁልቁል እንዲወርድ ከዚያም አልፎ ለአፍሪካ ቀንድ መረጋጋት ከፍተኛ ስጋት የፈጠረ ጥምረት እንደነበር የህግና የፖለቲካል ሳይንስ ምሁራን ይገልጻሉ። ማለት በሰላም ግንባታ ለዓለም አቀፍ አስተዋጽኦ የነበራትን ሚና የነበራትን የሰላም ፒስ ቢልዲንግ ላይ የማስከበር ሰላም የማስከበር ጉዳይ ላይ የነበራት ሚና እጅግ በጣም ከፍተኛ በአፍሪካ ህብረት በኢጋድም የነበራት ነገር ግን ይህንን ነገር ኢሳያስ ወይም ሻዕቢያ ደግሞ ይህን ነገር አይፈልገውም። አሁን በቅርቡ አንድ ላይ እንዲሰሩ ነው ያደረገው ማለት ነው። ስለዚህ ያልተቀደሰ ጋብቻ ወይም ደግሞ አንሆሊ አሊያንስ የምንለው ነገር ነው። ሶስቱም የኢትዮጵያ በምሰሶነት ወይም ደግሞ በአንከር ስቴት ስታይ የነበረችው ኢትዮጵያ እንድትፈርስ በማድረግ አዲስ አሰላለፍ ፓወር ኮንፊግሬሽን እንዲፈጠር ነው ያደረገው። ሁለቱም ሀገራት በትግራይ የፈጸሙት ጄኖሳይድ፣ ግፍ፣ ሌብነት፣ አስገድዶ መድፈር፣ ንብረት ዘረፋ፣ ግድያ፣ የተለያዩ ነገሮች ተፈጽመዋል። የተደረገው ስምምነት የሀገሪቱን ሉዓላዊነት አደጋ ውስጥ የከተተ ለመሆኑ ደግሞ በግልጽ ነው። ኤርትራ፣ ሶማሊያ በምስራቅ አፍሪካ በዞሆርን ኦፍ አፍሪካ በአፍሪካ ቀንድ የነበሩ ቢሆንም የነበራቸው የፖለቲካ ተሳትፎ እምብዛም አልነበረም። የኢትዮጵያ ነበር ጎልቶ የሚታየው። አሁን አብይ ከመጣ ጀምሮ እነዚህ የኢትዮጵያ ተጽዕኖ መፍጠር ይቅርና ኢትዮጵያ ስሟን መጠራት ራሱ በክፉ ሆነ። የእነዚህ አምባገነን መሪዎች ዋና ዓላማ ከራሳቸው ሀገር አልፈው በሽብር የምትታመስና ለዜጎቿም ስጋት የሆነች አፍሪካን መፍጠር ነው የሚሉት ምሁራኑ፣ ይህ ደግሞ በብዙዎች ሲገመት የነበረ መሆኑን ተናግረዋል። ሆርን አፍሪካ አጠቃላይ ለህዝቦቹ የማይመች ሀገር ለማድረግ ነው። አካባቢ አጠቃላይ ለአፍሪካ ህዝብ፣ አፍሪካ ቀንድ ህዝቦች የማይመች አካባቢ ለማድረግ ነው። ማለት አሸባሪዎችን ሲደግፍ፣ ሲያሰለጥን፣ ሲያስታጥቅ ነበር። አሁንም እሱ ሲያደርግ ነበርና ለዓለም አጠቃላይ የማይመች አካባቢ ለማድረግ ነው ሲሰራ የነበረው። አንደኛ ጥምረቱ፣ የሶስቱም ጥምረት፣ ሁለተኛ የተጣመሩበት ሁኔታ፣ ሶስተኛ ደግሞ የሄዱበት መንገድ በአጠቃላይ አደገኛ ሊሆን እንደሚችል እየተገመተ ነበር አስቀድሞ። ልክ እንደተገመተው ሆነና ነገርየው ተበላሸ ማለት ነው። እንደተገመተው ከተገመተው ውጭ አይደለም። አሁን የአፍሪካ ቀንድ መጠራቱ ራሱ ያጠራጥረኛል። ካሁን በኋላ የአፍሪካ ቀንድ መባልን በጣም የሚያሳፍርበት ጊዜ የተደረሰ ለመሆኑ በግልጽ ማሳያ ነው። የእነዚህ ሶስት አምባገነን መሪዎች ለየት የሚያደርገው በህዝባቸው ላይ በሚፈጽሙት ግፍ የኔ ብቻ ስሙ የሚል በጣም አደገኛ የሚባል አካሄድ መከተላቸው መሆኑም ምሁራኑ አንስተዋል። የእነዚህ አምባገነንነት የተለየ ነው። በነገራችን ላይ አንደኛ በህዝባቸው ላይ ያላቸው ንቀትና ጥላቻ፣ ሁለተኛ ምን አገባችሁ እኔ ነኝ ባለቤቱ፣ የስልጣኑ ባለቤት ህዝቡ እኔ ነኝ እስከ ማለት የደረሱ በጣም አደገኛ የሆነ አስተሳሰብ ያላቸው፣ ስለዚህ ህዝባቸውን ለአደጋ ያጋለጡ፣ ህግና ስርዓት የሚያውቁ አይደሉም። የፋርማጆን ከስልጣን መውረድ ታዲያ የቀሪዎቹን አምባገነን መሪዎች አጥፊ ጥምረት ይበጣጥሰዋል የሚሉት ምሁራኑ፣ በዚህም አዲሱ ፕሬዝደንት ሐሰን ሼክ መሐመድን ቀድሞውንም ካላቸው ጸረ አሸባሪ አቋም ለአፍሪካ ቀንድ ሰላምና መረጋጋት ተስፋ ሰጪ እንደሚሆን የህግና የፖለቲካል ሳይንስ ምሁራኑ ተናግረዋል። ትልቅ ተስፋ የሚሰጥ ነው ለአፍሪካ ቀንድ። በተለይ ፋርማጆ ተሸንፎ በአዲሱ የሐሰን ሼክ መሐመድ የሚባለው መሪ መምጣቱ ብዙ ትርጉም አለው ለአፍሪካ አጠቃላይ። ለዓለም የማይመች አካባቢ ለማድረግ የነበረ እቅድ የሚያከሽፍ ነው። የሰላም አማራጭ ነው ያለው። የሰላም አማራጭ ካለ ደግሞ ከዚህ በፊት በነበረው ስታትስኮ እንቅስቃሴ ይመጣል። ስታትስኮ እንቅስቃሴ ማለት ሰላምን ብቻ መሰረት ያደረገ ግንኙነት ማለት ነው። ስለዚህ ከፖሊሲ አንጻር ጥሩ ከሆነ ለአፍሪካ ቀንድም በተለየ መልኩ ጥሩ ይሆናል የሚል ሀሳብ አለ።